إنيه النات بدمي بالت أجاناتشو ببيت سبوتشاتشو تكبرو بلجنا بلجلج تاجبو سينورغن زاري مرامري ياكاتاتشو سينورو كمو تاتشو بفيتغن يهن كفل كفتو مقباتنا بدرقاقامي سلا أندسو سم إنا قرالو غن لبيالاتشو سو يلم تاريني النات همماتشو إيهت الناسي متى كغربيت يهونة چواسيت إمتنا قروغن پوليسن أسدن قطع جو چاچو مينا قروت رجنانو ويم تساستانو بيلوم أما ماغن سالموت آدنو لين تزاكتو بات يكرمت چون ساو آترفو لين إيالو يالك سالو ليازنا لو غن يادام متى چيلم أما ما يهوروتنا إيهتنا قروت نقرغن لبزو عمتات بر تزوكتو باتينو رجون يعني هلت تامت اهونجن وراز راوچو عمت دبكو ياسك عمتوات يغزو هولاجو چواناتشو سلا هيوات سلام يسلا هيوات پروگرام تاكتاتيوچ سلا هيوات تي بي بيجي سامنتو بزي ساعتي زولاچو يميك اربو سلا هيوات يتسينيو پروگراماتشن اهوني جمرال سلا هيوات فردت ست أباتشون أنا تنيان جل تاريكوشن لنان تالة ملكاتشوش بدراما ملكي يقنا برن يزن يمنك أربو برنامي هونال يزاريون برنام يزن لاتشوك أربنو اني بسرات قمتشونا هيراني قرمال عند لايبا مهونو سكا برناماتشن فتس عمي درس عمراتشون دتكو يونغا بزالن نامسكنال للي قنا ولد تامت لجهونا كمتو داتشو بيت سبوشو تنتلا تسارك ايتو السدج سيهون لجيت أفاين بلا الناتوا لهلفوت آمتات فلغاتا الليج عالكسا الليج بميديا براري ورقتنا يتلايو نغروشن بمادرق لتاقنيات لجوان موكرا الليج كزاقن ليلي يترساج متاج بوليس برغت فلغواتا اندت تغن بزوت رتا درغوال غن ليلي بفصوم لتغنيال چالجم وربيتوچوا بيتسووچوا اللو بچالوت متن تفلگج يهولت تامت اسقانوا گن يواشت تاونا امتات تلفو تاديا كتفاج كبزو امتات بوالا گن عند سو لپوليس دولو يالطبقون تناگرا دوا يا سيتنات انگدي دولچ سيت لپوليس تقوما بسطچ بگزي انديت حصالج بيتو امتا نبر ديچ مصالج كا 13 امت اسكا 15 امت متگمت تاداگي نبرچ بيتو انكوكتا گبتا አድኝኝ ደብቅኝ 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 ያለሽ ትጮህ ነበር እንደዛ ብላ ጮሃ ጮሃ መጨረሻ ላይ ራስ ጥቆማ መስጠው ሴት ላይ ነው የወደቀችው ራሷን ሳተች በዚህም ጊዜ እቺ ሴት ያየችው ነገር አላማራትም በጣም ከባዱ ሁኔታ ላይ ነበረች ልጅቷና ለፖሊስ ደውላ ጥቆማ ሰጣለች ማለት ነው ፖሊስ ደርሶ ታዳጊዋን ህፃን ህክምና ተደርጎላት በፖሊስ ማቆያ ሰነበተች ይህች ታዳጊ ዛሬ በተገኘችበት ቤት ምርመራ መነሻ ያደረገው ፖሊስ ሊሊ ስሟ መሆኑን የተረዳው አከራያዋ ሲሆን ማንበብ መጻፍና መናገር አትችልም ስሟን ተጠራለች ቀጥላ እማዬና ጥቂት ቃላትን ትችላለች ሌላ ነገር ግን መናገር አትችልም ታዲያ ይህች ታዳጊ የማን ልጅ ናት ከየት ተሰርቃ ከዚህ ክፍል ወጣች ተብሎ ሲፈተሽ ግን የተገኘችበት ክፍል ውስጥ መንጃ ፈቃድና የተለያዩ ወረቀቶች እንዲሁም ፎቶዎችን ያዘ የብር ማስቀመጫ ዋሌት የወንድ ነው በቤቱ ግርግዳ የደም ፍንጣሪ አለው ህፃን ቀርቶ ቆሻሻ ለማስቀመጥ የሚከብደው ክፍል ድምጽ እንዳይወጣ ታሽጎ በደንብ ተሰርቷል የዚህ ቤት ባለቤት እማማ ሲሆኑ የሚኖሩት ከሰራተኛ ጋር ነው የሰሩት የሰፈሩ ሰው ተደናገጠ በተለይ ጥቆማውን የሰጠችው ሴት ከማማ ቤት የወጣችው ልጅ አይቻት አላውቅም ብላ ስትናገር በጣም የተደናገጡ ጎረቤቶች ዘመዶችና እማማን የሚያውቃቸው ሁሉ ግን በፍጹም ሊሊን አያውቋትም በዚህ ግቢ መክረሟን አልተረዱም ፖሊስ ግን ወደ ኋላ ሄዶ ስለ ሊሊ ማንነት ለማጣራት እማማ ዛሬ መናገር አቅቷቸው አይናቸው ብቻ ምልክት ይሰጣል ለመረዳት ያቀታል ለማውራት ይሞክራሉ ሰራተኛ ግን የለችም ተፈለገች ስልኳ ተደወለ በፍጹም የለችም ታዲያ ግን ፖሊስ ቢረዳ የቀረው ትልቁ ሚስጥር ኒናት ያኔ ገና ሁለት ዓመት ልጅ ያለች የነበረ ህፃን ሊሊ ይህች ግለሰብ አምጥታ በዚህ ክፍል የቆለፈችባት ግን የገዛ እናቷ ሰራተኛዋ ናት ታዲያ ሊሊ
የሳምራዊት ልጅ ናት ሳምራዊት የማማ ልጅ ናት አባትዮ ማን ነው ሲባል ግን የተደበቀው ምስጢር ይጋለጣል ወደ ኋላ ከ20 አመት በፊት እነዚህ ሁለት ወጣቶች ሳምራዊትና ቴዲ ይባላሉ እናታቸው እማማ ገና ባሰሪዎቹ አፍላድሜ ላይ ይያሉ የተለማመዱት አንድ አጽያፊ ተግባር ግን ዛሬ ለፍርድ ያቀርባቸዋል ሳምራዊትና ቴዲ እህትና ወንድም ሆነው ያፈራዋት ልጅ ሊሊ ስትሆን እህትና ወንድም ግን ወላጆቿ ሆነው ለመቀበል ፈቃደኛ አልነበሩም ሊሊ ስትረገዝና ስትወለድ ግን እህትና ወንድም ስለ ሊሊ መረገዝ ያሰቡበት አጋጣሚ አስደንጋጭ ነበር ወንድም የሊሊ አባት ቴዲ ነዋሪነቱን ውጭ አገር አድርጎ ነበር ለአመታት ውጭ አገር ሲኖር ሚስት ያገባ ሲሆን ሲውዲን ሚስቱ ወደ ትውልድ አገሯ ወስደው ሁለት ልጆችን ወልዶ አሁን ተመልሶ ከመጣ አንድ ሳምንቱ ነው ታማሚና እናቱና እህቱን ሊጠይቅና የናፈቀውን አገሩን ሊያይ ሲመጣ ግን የመጀመሪያ ጊዜ ነበር ታዲያ እህትና ወንድም ግን በአፍላ እድሜ የጀመሩትን ነገር ቀጠሉበት ገና በመጣ በሳምንቱ ሁኔታዎች ያላማራቸው እናታቸው ያመማቸው ስርዓት እንዲይዙ ግን ከመናገር አልተቆጠቡም አብራቸው የኖረችው አዲሷ ሰራተኛ ሚስጥሩ ተነገራት እሷም አጸያፊውን ተግባር እንዳይቀበሉት አስተውቃቸው እነሱ ግን የሚያስቆማቸው አልነበረም ቀጥላ እንግዲህ ሳምራዊት አረገዘች እንዳረገዘች ቤት ውስጥ ነው ተመርምራ ያወቁት በራሳቸው ቤት ውስጥ መመርመር ያገስተው ወንድምየው ግን ስለተጠራጠረ እንደገና ሐኪም ቤት ሄዳ በህክምና እንዲረጋገጥ አደረገ ያው ማርገዛ እርግጥ ሲሆን በጣም ነው የተናደደው ሆን ብላ እንዳደረገችው ስለተረዳ መቆጣት መሳደብ ከሷ ጋር መጣላት ጀመረ ሳምራዊት ደግሞ ምንም አልፈራችም እሱ በማግባቱ እንደተናደደች ትቷት በመሄዱ እንደተናደደች ከህይወቱ ስላስወጣት እንደተናደደች ነግራው ሆን ብላ እንዳደረገችው በግልጽ አስረዳችው የዛን ጊዜ ወንድምየው ሁሉም ሰው የተረዳው ነገር ምንድነው ይሄ ሰው ወንድሟ እንደሆነ ረስታ የቆጠረችው እንደ ፍቅረኛዋ ነው አሁን ያያየችው ያለችው በሷ አይምሮ ውስጥ የሚያረጉት ነገር ነውር መሆኑ ሳይሆን ፍቅረኛዋ እንደከዳት ወይንም ባሏ እንደከዳት አድርጋ ነው ያሰበችው ስለዚህ ይሄንን ነገር ለማድረግ ወስና ወደ ልጅ ሄደች ማለት ነው የተጨቃጨቁበት ጸባቸው ግን ሚስጥር አልሆነም ይልቁንም እናትየውና ሰራተኛዋ ጽንሱ እንዲቋረጥ ጠየቁ ሳምራዊት አልተስማማችም ዛ በኋላ ግን ሳምራዊት የወንድምየውን የውጭ አገር መንጃ ፍቃድ ያዘ ዋሌቱን ሰርቃ ተሰወረች ለምን የሚለው ግራ ቢገባም ወንድም ፈልጎ ሊያገኛ ስላልቻለ ኑሮን ለመቀጠል ወደሚኖርበት አገር ሄዶ ምንም እንዳልተፈጠረ ህይወት ቀጠለ ሳምራዊት ቀጥላ ወደ ቤቷ ስትመጣ በጣም ውስጧ አዝኖ ነበር ግን ከወንድሟ ጋር በስልክ ይገናኙ ነበር እርግዝናዋ እየገፋ ሲመጣ ግን ራስዋን ለማጥፋት ሞክራ ተረፈች ግንርግዝኗ እጅግ ህመምን አስከትሎባት ህፃን ተወለደች ሊሊ ተብላ በቤቱ ሳይሆን ሌላ ቦታ ርቃ ሰፈር ቀይራ ሊሊን እናቷን ሳምራዊትን ታሳድጋት ጀመር ነገር ግን ሳምራዊት አንድ ቀን ውሳኔዋ እናትየውን አስደነገጣቸው አሳደግ ስለከበዳት እንዲሁም የተወለደችው ሊሊ ብዙ የጤና መታወክ ስለገጠማት ባያቷ ቤት ትደክ ተባለ ታዲያ ግን ሰው እንዳያት በርዘክታባት መኖሯ ገለል አድርጋ ሳይታወክ ስታስቀምጣት ወንድሟን ለማናደድ ሊሆን ይችላል
وهم هسانوا تمامي سلوهنش نو تبلو زاري بي قمتم لليغن لجيت أفاش بلا أكاوبيون بت بتا لبوليس أساوكا هسانوان في اللغا قتلم كزاقن للي تأياكيت أفتو قتأيوچون بزو أمتات ألفو للي بغوري بيتنا بليلوش ستفلق قولفو أسك أمتوات جن بزي كفلنو يترت را يا يا دمس يسمى ما نميلم وندم جن يولداتن يليلين سكاي ينقروال اللي تقابو تولدتم سانوان سياسك ايوات اندوازا عمتات بزو عمتات الفوال زاري بازن بزات مرامدن نامن ناقر ياقاتاتشو اناتيو اينوان يا يا اناتشو سيك اوز هيوتوان قتلج بيتسابون ميراداو تيدي يبيتسابون مولو وجي شفنال نقرقن سامراويت سراس سرا بيتوس لجوان ليلي برزكتا بات نورون ستكتل بركاتا غزي بسلك كوندم واغار يتالالو وندمغن هلون نكو منمن دالتا فترة يهونال لسو غنزة ملاك حلافي نتون يتوتا مسالات تاريغن عدسواي بي سراتنيا تباباري يهونتشو تيدي عدراسلالات يهون يبيت سابون ميستر تدبكو تباباري هونا نوروان ينورتشو برغتم تيدي لبيتسابوچوا كفل هاگر بيتاچون سلادسل لاتشو انا ودزمناوي بيتسلك ايير لاتشو زاري تاماينونا بيتسابون مسلا منورن مرتا هيوت كتلا غوربيت انداش ملكتايتو هونا تطلاتو هاوكم جن هول جيزي سامراويت مياوكاتولو امياسنا نات نگر بينور تفاچ بينبلا يواشتشون لجوان ياستاوسسيون يولتا متلج تفتو باتال بلو نبر سراوان النا تنقلوا ودا سلاليلي بتنسا قطر تالك سالج كزامو الفو بترقاقامي بوليس زند كربا لجين تلالج بتقام دفات يونتشو سامراويت بقامت كولتويم سوس جيزي بريديو بافالغوين تاسنقر اللج لجيني دبك باكاچو ملسو اللي بلا ملكت تنقر اللج جن اجيك وشتوان نبر بغزان ناتوا متسك ايو ليلي برغتم يتعينا كلي قطمات بيهونم جن كسو تقلاق لا تاوكم ياهونيتا جن بزو كسو ما يتبقو نغروشن تادر غالج ليلاو بيكر ماورات ياكتاتال اندكو يوچوا تمهر تمهر تكالك لالج ميقبات نكمن ناتا جنيم جن بسوا كولي ميسك ايوت اياتوا منيو تاچو ليلي ناس اند توت اسيون تعينا مزابات جن أسرع جوال تاليا بيك أنو يبمي بالدرجة سرع جوان بلن منواتم ألسما جم آيات للوچو يلجلج أباتا جو بيت يمتالو جن بمنون يتا زمالو يا بوليس تياجي نبر يا سامرايت تناون دموج بوليس بتا يكا جو جيزي منم نگران ناكم بلو نبر يكادوت بزي مسات بقا ليلي كاقونو أميك أملات ويم دمو لي مساكر اللاتم بجلسا يلم نبر مكنياتهم مهيس انه عنده موچو على سامرايت وقنو منم نقر ندم ماياكو هونو نبرا لبوليس قالات شوني ستوت مياسا زنو نقر ندارشو يا سامرايت اهتنا وانده موچ لجو تشالو اتشو باقايات بيت يمدو يميج اوتو عمت بالسي هون يتليا يي بيتساب يدستاق اناتسي هونو اياتا اتشو قامتو ياسالف هالو اياتا اتشو قامتو سياسالفو جن የነበረውን የሊሊን ሁኔታ አንዳች ነገር አላየንም ስለ ሁኔታውም አናቀም ብለው ሙሉ ለሙሉ ነው የዋሹት የሚያቃቸው ሰውም ውሸታቸውን እንደሆነ አውቋል ምክንያቱም ሊደብቁ ማይችሉበት አይነት ሁኔታ ነበር የሊሊ የተቀመጠችበት ክፍል ተዘግቶባት የነበረችው ክፍልና የአያት የው ሳሎን ቤት ተቀራራቢና ምንም ትንሽ ድምጽ እንኳን ሊሰማ የሚችልበት አንድ ክፍል ቤት ውስጥ ያን ሁሉ አመት ሰው ተዘግቶ ሲቀመጥ ምንድነው ብሎ በአያት ቤት ወይንም በእናትና በአባት ቤት የማይታይ ሁኔታ አልነበረም እነሱ ግን ሁሉም እያንዳንዳቸው ሲጠየቁ በፍጹም አይተናናቅም ብለው ነው ይዋሹት ማንንም አላመናቸውም ፖሊስም አላመናቸውም ነገር ግን የወንጀል ድርጊት ሲፈጸም እያዩ ደብቀዋል ተብሎ ተጠያቂ እንዳይደረግ እንኳን አንዳች ማስረጃ እነሱ ያቁ ነበር የሚያስብል ምንም አይነት ማስረጃ አልተገኘም ክፍሉ ለምንድን ነው የተዘጋው ክፍሉን እንዴት ነው አይታችሁት ማታቁት ሲባል እኛ ስንሄድ ክፍት ነው ይላሉ ማንንም ይሄንን ነገር ሊናገር አልቻለም አያትየው ወይንም ደሞ እናታቸው የነሳምራይት እናት ደሞ ሌሎቹ ልጆቻቸው ላይ ምንም ነገር መናገር ስላልፈለጉ በዚህ ነገር ላይ አላቀም ነው ያሉት የውነትም ደሞ መናገር አይችሉም ያን ያክል ሐሳባቸውን በጣም መግለጽ አይችሉም ደክሟቸዋል አሁን ደሞ በጣም ህመሙ በርትቶባቸዋል ስለዚህ ብዙም ያንን ያክል እነሱን ተጠያቂ ሊያደርግ የሚያስችል
ماسرجا بوليس على جنب. هنيتاون يسمى غوربيت زمدولو مستر بدبك وتسوج بيازنم على وقنم أنوك ميالو تولو أزنو باتشو. كن بوليس سرون سيكتل بليلي تزكتو بات يسنبتتشو كفل وست يعني سامرايوت كتيدي يسرق أتشو تغنية من جنينيو نتعلو كليلي غار الزيبو تا تغنية بلو مرمرو سيكارب بفتسو ميستروال تاوكم إنا تاوكم للا مياوك سو يلم تلكو تياكي لمن سامرايوت بزي درجة چكنج يالي چات اللجوان ششغا أسكمت الشات ششغا ما أسكمت بچاسيون إجيك يميك أفبوتا لامتات لمن أسكمتج إمين لبر ملسي هونوغن للي تامامي سلهونج إمين لنجي أباتوا تيدي مهنون إتترات داري اللم نگرگن سام راويت ببوليس مرمرا يتدرق بات للي ببوليس ماكو يهكمنا يتدرق بات قتلج تاديا يزيبت سب ميستر ميقالة تبتك أن يجمرو يبيت سراتنيوا لأمتات كاقلق قلق شبت بيت بالاق بتا ستو تاسيون بسوابوتا ياكستواليش تكتا نبر ياكستواليش باقبابو سلطانا تسطوات ميسترون تقبلا ستنورغن ببيتاتشو يكو يكو هاس الدسكن بچا نبر سامراويت بيت ساتنور انات بشالو تولو عدرا ليلين إيالو امينا قروات نبر كمت أشك أنجمرو بتلاي يا آياتو هونيتا لبوان سبرو للي يميرارا أندسو أهون ببيتو ألا تاديا دبكين أميلك آل للين أستمارات أستمارات ستابكا يلبسة چو اللبس كأيرا سلقوانا عربا سدس بريزا سامراويت كليلة چبتك أنت أبكا يليلين سكاي انديابك آل مادرق وسنج وسانيوا تنك أكي تمولا بسيون متامناتن غربيتا چون يهونة چون يهيچن سيت بيت اندالش كارغا قطش بوالا نبر كاكانو سمن ساعتا كوابي ليلين قل سوا بيت وسدا برونا انقاكتا تلات افاج كزاقن يقباتش بتال تاوكم غربيت يهونة چون سيت ليلينات تاوكاتم مقوم أكتوات لايوالاي تدقفا وده بيت قبو قل سبوا لبوليس دولج ييج مسكيني هونجو بما تاوك اونجر بزو بدل يدرس باتسان بزيج سيت اما كانينت كبيت بموتاتوا نجروج تقلتو يزكاونو سك ايوا مفتي لاغين جلوال ما نمسو ونجل سرتو منمي هالجزي بيكوي باق كتتر سر موالو اي كرمنا للي لاي يولو سيك اي اندي درسي هادر رغوت يراسوا ولاجوج انديهم دبكو زميالو تباباريوج باق فيت كربو يميق باتشون كتاتك بلوال هولي منجدي كاية تاريكو تشاكي مجارشا يانسان من وعي باتشو يتاك مالو من الاتشو هاسابو تشارلو كنزي موست ازاريو تشوالي تاريكو تشاكي كسمانا تشاوست من ناسا تشو هاسابو تشاكي انجدي بيت ساوست ستادق هيت وندم على بيت ساوستنا ولا جوج بزوج زي هين النجار عصبوتهم عجنا عصبوتهمنا سيدنا وندي درسوا لجوج تشاتشون عندك فلسطين وتشارل عند لي فيلم يعلو عبرو بزوج ساعات النوم يا سال لفوت من الوقت فيلد كلاشوا تتوتشوا اللي هيدو يشلونا يدرسوا لجوجين يدرسوا هيتنا وندموتشين من الوقت لجنتهم اللي هون يشلال لي على مواقعهم اللي هون يشلال لجرجن لك هذا اللي ما نمسوه ترى ما نمسوه هيدي جمي تاشل عندي فترة على ولو الجمي السلام ما يشل النازي نجاروش كم بيلن بالناس باتشوا تروناتشوا يدرسوا لجوتشان ويدا مو بمادق إيه أفلار ميلاي يالو لجوتشان بس أشلنا كم رجيم ساعات أشون عبروا عندي أسلفوا بانارك عبروا كاسلفوا ده مو هي عندلاي تناون ديت نو بيسو ستارجي من الوقت فاتن كان بتاعت فيه لا تعلق ولا بيت سب تلك سؤال اللي متناقري هو لا تناشوا ميدا وابكوا تنانتنا ميلو سلزي ما يهونو في الموت شلوا لا تما يعلو ما يقبلنا جروتشنا يدل ما مدارلنا إيه إننا قدمو بفتصم ولاج إيه فترة لولا يجمدن سلزي من دم يفتر سلام ما يتوق لجوتشم دمو ميجنا زبوبات إرمي لا سلام ما يهونو هنا النجار ولا جوش كم بلو بيحسبوا بترنا. ليلا ودمو من دينو
ልጆች ሲያድጉ በየትኛው እድሜ ላይ እንደ ዛሬው አይነት ታሪክ እንዳይገጥመን ወይንም ደግሞ እንደ ዛሬው አይነት ነውር የሆነ ሊደረግ የማይገባ ተግባር ውስጥ እንዳይገቡ ትክክል የሆነው መንገድ ይሄ ነው ትክክል ያልሆነው መንገድ ይሄ ነው ብሎ ወላጅ ለማስረዳት ያፍራል። በየትኛው እድሜ ጀምሮም እንደሚያስረዳቸው እውቀት አይኖረንም። ስለዚህ ልጆቻችንን በየትኛው እድሜ ላይ ስለ እንደዚህ አይነት ነገር ማስረዳት አለብን የሚባለው ነገር በራሱ ማወቅን ይጠይቃል፣ ማንበብን ይጠይቃል፣ ወይ ሰው ሊነግረን ይገባል። እኛ ራሳችን ስናቅ ነው ልጆቹን ለማሳወቅ ምን ይችላል፣ በስንት አመታቸው ላይ ምን ይነገራል። በግምት ከመናደርገው ዛሬ በጣም ብዙ እነዚህ ነገሮች ለመረዳት የሚያስችሉን ማአት ሪሶርሶች አሉ። ዓለም ላይ አጠገባችን ሰው ሊኖር ይችላል፣ ማንበብ እንችላለን፣ ስልካችን ብዙ ነገር ያስተምረናል፣ መጽሐፎች አሉ። እውቀት የተሞላበትን መንገድ መከተል ብንችል አንደኛ ለራሳችንም ይጠቅመናል፣ በመናረገው ነገር ላይ እምነት ይኖረናል። በየትኛው እድሜ ላይ ምን መናገር አለብኝ የሚለው ነገር ላይ እርግጠኛ ሆነን እናረጋለን። ሌላው ነገር ደግሞ አንሳሳትም። በተለይ ደግሞ ልጆችን በዚህ መንገድ ቀርጸው ያሳደጉ ያነጹ ያስተማሩ ሰዎችን ስንመለከትም ባለማፈር ብንጠይቃቸው ጥሩ ግንዛቤ ይኖረናል። ትልቁ ስህተት ውስጥ የሚከታቸው ነገር ወንድምና እህት የማያደርጉት ነገር እንደሆነ እንደገና ደግሞ መቼ ምን ይደረጋል የሚለውን ነገር ግልጽ የሆነ ውይይት ማጣት የማያውቁት ነገር ስለሚሆንባቸው እንዳልሽው እድሜያቸው ስለሚገፋቸው በጣም ብዙ የሚያስገድዳቸው ወደዛ ነገር የሚገፋቸው ነገር ስላለ ልጆቹ ሊሳሳቱ ይችላሉ። ሆኖ ደግሞ ሲገኝ ተሳስተው ደግሞ ሲገኝ የሚቀጥለው መፍትሄ በእውቀት መሆን መቻል አለበት። በጣም ብዙ የስለንቦና አማካሪዎች አሉ። ግዴታ ሰው ሲታመም ብቻ አይደለም የሚሄደው። ካቃተን ስለዚህ ነገር እውቀቱ እንደሌለን ከገባን ሄደን ምን ላድርግ ብለን ጉዳቱ ያልደረሰበትም ሰው የደረሰበትም ሰው ወይንም ደግሞ በእንደዚህ አይነት ነገር ላይ የተፈተነ ወይንም ደግሞ ችግር ውስጥ የወደቀ ሰውም ሊሆን ይችላል ለባለሙያ ቢያማክር በጣም ጥሩ መልስ ያገኛል፣ በጣም ጥሩ መፍትሄም ያገኛል። እንግዲህ እዚህ ታሪክ ውስጥ እንዳየነው አያትየው በጊዜ አውቀው ነበር፣ ነገር ግን ባለመናገራቸው ምክንያት ነው ብዙ ነገሮች የተፈጠሩት። እና በማህበረሰብ ውስጥ ብዙ ነገር ይፈጠራሉ፣ ልክ ያልሆኑ ነገሮች። ልክ ያልሆኑ ነገሮችን እንዴት ነው የምንቀበላቸው፣ እንዴትስ ነው ወደ መፍትሄ የምንወስዳቸው የሚለውን ማየት ይገባናል። አንዳንድ ነገሮች ሳይውሉ ሳያድሩ መፍትሄ ብንፈልግላቸው እየተሻለ ይሆናሉ እና ምንም አይነት ችግር ይዘውብን አይመጡም። ምናልባት ይሄ ሰው ምን ይለኛል፣ ይሄ እንዲመጣብሽ እባላለሁ፣ የሰፈር ወሬ፣ የጎረቤት ወሬ፣ የሰውን አይን ፍራቻ ነገሮችን ድብቅ አድርገን ስናስቀምጣቸው ወይ ደግሞ ሚስጥር ስናደርጋቸው በቤታችን ውስጥ ግን በጣም ከባድ ከባድ የሆኑ ስቃዮችን ነው ይዘውብን የሚመጡት። እንግዲህ ባለ ታሪካችን ስንት ስቃይ እንደተሰቃየች በዛ በልጅነት እድሜዋ አይተናል። ስለዚህ ወይ የደበቀው ሰው ውስጡ ሰላም አያገኝም፣ ወይ ደግሞ የሆነ ሰው ያ ጥቃት የደረሰበት ሰው ህይወቱ ይሰዋል። ስለዚህ ብዙ ነገሮችን ሰው ምን ይለኛል ብለን ዝም ብለን ከዳድነን ሸፋፍነን ልናስቀምጣቸው የሚችሉ ነገሮች አይደሉም። ምክንያቱም የሆነ ሰዓት እግር አውጥተው ይራመዱና ጥፋትነታቸው ይታያል። ስለዚህ ቀደም ብለን መፍትሄ ልንፈልግላቸው ይገባል። እንግዲህ ከብዙ የስለ ህይወት ታሪኮች የምንማረው ምንድነው? ይሄ ነገሮች በይደር ይቆዩና የሆነ ሰዓት ላይ አድገው ትልቅ የሆነ ሌላ መዘዝን ይዘው ይመጣሉና ብዙ ነገሮች ብዙ ጥፋቶች ከእንጭጩ ሲቀጩ ጥሩ ነው፣ ያኔ መፍትሄ ይመጣላቸዋል። ነገር ግን ጥፋት ካደገ በኋላ አሁን ይሄ ጥፋት መጀመሪያ ግንኙነት እንዳላቸው በታወቀ ጊዜ መቆም ቢችል ኖሮ ልጅ ያውም ደግሞ በቃ ያለ ፈቃዷ መታ ስቃይ ውስጥ የገባችን ልጅ ባልፈጠሩ ነበረ። ስለዚህ ነገሮችን ቀድመን በተቆጣጠርናቸው ጊዜ ሰውም ያለውን ይበል በሰዓቱ፣ ምንም ነገር ይፈጠር በሰዓቱ ነገሮችን ማስተካከል ግን የሚሻል ነገር አለው እንጂ የባሰን ነገር ይዞ አይመጣም። ሌላው እህትየውን እንደዚህ አይነት ተግባር ውስጥ የከተታት እልህ ነው። ከመጀመሪያውም ጀምሮ እልህ ተያይዘዋል። አለመረዳቷ ምናምን ብዙ ነገር እንዳለ ሆኖ ግን ይሄ በጋራ የገቡበት ችግር ነው እና ወንድምየው ምናልባትም በሰላማዊ መንገድ ትሪት አድርጓት ቢሆን ኖሮ ወይንም ደግሞ አብረው ያጠፉትን ጥፋት መፍትሄ በጋራ ቢፈልጉለት ኖሮ እዚህ ሁሉ ነገር ውስጥ ባልተደረሰ ነበረ። ልጅቷም ሊሊም ከተወለደች በኋላ ሕክምና ልታገኝ ትችል ነበረ። እዛ ውስጥ እንደዛ ተደብቃ መኖር አይገባትም ነበረ። ብዙ ጥፋቶች የጠፉት በእልህ ምክንያት ነው። ከእሷ ጋር መነጋገር ሲችል፣ ከእሷ ጋር መፍትሄ መፈለግ ሲችል፣ የያዘችው መንገድ ትክክል እንዳልሆነ ነገር ግን ራሱም ያዋጣው ጥፋት እንዳለ ተረድቶ እልህ ውስጥ ባይከታት መልካም ነው።
አንዳንድ ጊዜ በራሳችንም ህይወት የምንመለከተው ነገር አለ ሰዎች ለውስጥ ይከቱናል ለውስጥ ይከቱንና ከዛ በኋላ በአይምሮአችን በጤነኛ አስተሳሰባችን በማንነታችን የማናደርጋቸው ነገሮች ወደ ማድረግ ውስጥ እንሄዳለን ይሄ እንዳይሆንብን ቆም ብለን ማሰብ አለብን ለእንደነዚህ አይነት ነገሮች በጣም ብዙ መፍትሄዎች አሉ ትልቁ መፍትሄ ግን ከዛ ቦታ ዞር ማለት ነው ለውስጥ ከመከተን ሰው ከሚያናድደን ሰው ልናደርግ የማይገባንን ነገር ከሚያስደርገን ሰው አጠገብ ዞር ካልን ምን ማሰብ እንዳለብን ምን ማድረግ እንዳለብን ራሳችን እንረዳለን እና ቃለን ውስጣችን ያቃል በተመሳሳይ ሁኔታ እሷም ዞር ብላ ቢሆን ኖሮ ከወንድሟ ዞር ብላ ምንድነው ያርኩ ያለሁት ብላ ማሰብ ብትጀምር ኖሮ መልካም ነበር እዚ ሁሉ ነገር ውስጥ አትገባም ነበርና ከእልህ ውስጥ የሚከተን ሰው ንዴት ውስጥ የሚከተን ሰው እኛነታችንን አስቶ ሌላ ሰው የሚያደርገን ሰው አጠገብ ዞር ብንል መፍትሄ እስከምናገኝ ድረስ መልካም ነው ሁልጊዜም እንደምንለው ውድ የሲለውት ቤተሰቦች እኛ ሰዎች የተባልነው ማሰብ ስለምንችል ነውና ከሰውነት ያነሰ ስራ መስራት ከኛ የሚጠበቅ አይደለም የምናደርጋቸው ነገሮች እንኳን ለማድረግ ለመስክማት የሚያስቀይፉ ስለሆኑ ሰውነታችንን አንጣ ክብር እኛነታችንን መልካም ንግግርን ብቻ እናለማምደው ሁሌም በህይወታችን የምንሰራው ልክ ያልሆነ ስራ ተከትሎን የሚኖር ሰላማችንን ብሎም ህይወታችንን የሚያሳጣ ነውና ከሰውነታችን አንወረድ ይህ የስለህወት መልእክት ነው መልእክታችንን በዚያ በቃን ቸርን ሰንበት ስለ ህይወት እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን ሳምንት በተመሳሳይ ሰዓት ባዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው ባድራሻችን አስተያየቶቻችሁን ላኩልን እስከ ሳምንት ድረስ ቸርን ሰንበት